ነ ማርክ በእግዚአብሔር ማርኮ ሲያታስጨን ቀን እ እሺ የት የትነ ነገረን ወይኔ እኔ ነፍሴ በቃባ በአፍንጫ ልትወጣን የደረሰችው ምንድነ የተፈጠረው ነገር እንዴ ይኸው ማርክም ጠፋ ትናንትና ዊና ነበረ በጣም ያስጨነቀን በጣም ስንያዝን ስንከፋ የነበረው ማለት ነው ዊና በቃ ሀገር ጥየሄዳለው ጠፋለው እስከ ማለት ደርሶ ነበረ ኤፍሬም ና ብሮኬ እግዚአብሔር ይስጣቸው እሱንም አባብለው እንደዚህ መክረውት ምናምን ወደ ራሱ እንዲመለስ አድርገውት ቆም ብሎ እንዲያስብ አድርገውታልና እግዚአብሔር መስገን አሁን ያለበት ሁኔታ ጥሩ ላይ ነው ማለት ካለበት ስሜት መውጣት አልቻለም በእርግጥ ግን ትንሽ እንደተረጋጋ ተናግሯል ና ማርክ ግን እጅግ በጣም በጣም የሆነው ነገር ከአቅሙ በላይ ስለሆነበት እሱ ራሱ ቤት ጥሎ ጠፍቷል እንደምታዩት እንግዲህ ኤፍሬም እና ብሩኬ እጅግ በጣም በሚያሳዝን ሁኔታ በቃ እንዴት እንደሚያሳዝኑ በእውነት በጣም ነው የተጨነቁት በቃ በማርክ ጉዳይ ና ማርክ እንግዲህ ያለበትን ቦታም አልተናገረም ስልኩን አጥፍቶ ጠፍቷል እንዳለም አይታወቅም ማለት ነው ሲም ካርድም እንደቀየረ ተናግረዋል ብዙ ሰዎችም በውስጥ እንግዲህ ሊያነጋግሩት ሞክረው ነበረ እሱ ግን ማንንም ማናገር አልፈለገም ትናንትና ካስታወሳችሁ ቪዲዮ ላይ እንደውም ትንሽ የተረጋጋቸው ሄሉ ነበረች ማርክ ግን እጅግ በጣም ከምነገራችሁ በላይ ውስጡን ስርስር አድርጎ በቃ ድምት ያደረገው ነገር ና ይህንን የመሰለ ፍቅር እንደዚህ የነበራቸው ፍቅር ሱስ የሆኑ ልጆች እንግዲህ በአንዴ ይሄ ነገር ሁሉ ተበታት ነው በጣም ደግሞ የሚያስጨንቀውና የሚያስፈራው ነገር ምን እንደሆነ ታውቃላችሁ ብዙ ሰዎች ብዙ ነገር ነው የሚያወሩት እንደው በአካባቢው ያሉ ሰዎች ሁሉ እንዲሁም ደግሞ ዩትዩብ ላይ የሚሰሩ እንዲሁም ደግሞ በቲክቶክ በጣም ብዙ ነገር እየተባለ ነው የሚገኘው ግን አንድ እውነት ልነግራችሁ ፈልጋለሁ ውድ የቻናሊ ቤተሰቦች የማርክና የሄሉ ጉዳይ ያስጨነቃችሁ እንዲሁም ደግሞ የወይና እንደዛ መሆን ያሳሰባችሁ ያስጨነቃችሁ ነገር አንድ ነገር እርግጠኛ ልንገራችሁ ማርክና ሄሉ የማይፈታ ችግር ውስጥ አይደለም ያሉት እኔ ይህንን ነገር አውቃለሁ ታያላችሁ ይሄ ነገር ቤትም በኩል ምን ቤትም በኩል ተፈትቶ ይመጣሉ ለምንድን ነው እንደዚህ ያል ሾካላቹ ምክንያት ን ነግራቸዋለሁ ካስታውሳችሁ ብዙ ሰዎች እየተናገሩ ነበር ከነዛ ሰዎች ውስጥ አንዱ አንዱም ገና ቪዲዮ ከመስራታቸው በፊት እነማርክ ማርክ ተለያይተናል ብለው ቪዲዮ ከመስራታቸው በፊት አንድ ልጅ ወጣ ተናግራ ነበረ እኔ የናንተ መላይት ማርያምን አልፈልግም እናንተ አብራችሁ እንድትሆኑ ነው የምፈልገው ስለዚህ እባካችሁ ነገሮችን በመረጋጋት ፈትታችሁ ነገሮችን በማውራት ፈትታችሁ ተታርቃችሁ እንድትመጡ ፈልጋለሁ ስትል ነበረ ማለት ነው እንግዲህ እንደምታስታውሱት ማርክና ሄሎም እጅግ በጣም ከባድ ችግር ነው ያጋጠመን ልንፈተው አልቻለም ብለው ተናግረዋል ማለት ነው ይሄ ማለት በቃ የሚፈታ ችግር ነው ማለት ከአቅም በላይ ይሆናል ብዬ ማስበው እንደውም ከሆነም ከተባለም እህትና ወንድምናቸውም የሚል አለ እንዲሁም ደግሞ የዊና ና የሄሎ አባት እንግዲህ አንድ ሚስጥር የደበቃቸው ሚስጥር ነበር ያን ሚስጥር እንደውም የሆነ ጊዜ ላይ ንገረን እዋክ ብለው ሲለምኑት አይ እኔ ይህንን ሚስጥር አውጥቼ ከነገርኳችሁ እናንተ በቃ ትርቁኝ ያላችሁ አይነት በጣም ትልቅ ፍራቻ እንዳለበት ሲናገር ነበረ እና አሁን ላይ ምንድነው የተደረገው ለበዓል እንግዲህ ሁሉም አንድ ላይ በዓልን ሰብሰብ ብሎ አክብሮ ነበረ በዛታይም የተፈጠረ ነገር አለ ሄሉና ማርክ ወይ እና ወንድም ናቸው ወይ ዘመር ናቸው ካልተባለ በስተቀር ሌላ የማይፈታ ምንም አይነት ችግር የለም ስለዚህ እንደዛ ደግሞ በጭራሽ ሊሆን አይችልም እህትና ወንድምናቸው የሚለው ነገር እንደው ዝም ብሎ ሰው የሚያወራው እንጂ ትክክለኛ ነገር አይደለም ስለዚህ ተረጋጉ ብዙ ሰዎች የምታለቅሱ ልጆችንም አይቻለሁ በተለይ ደግሞ የማዳም ቅመሞች ተረጋጉ ለራሳችሁ ማሰብ አለባችሁ በጸሎታችሁ አስቧቸው ማርክም አሁን ችግሩ ከአቅም በላይ ሆኖበታል ዊና እንደምታውቁት ሁልጊዜ የሰዎችን ችግር ሲፈታ ሰዎችን ሲያግዝ ሲረዳ ነበር የምናቀው ነገር ግን በአሁኑ እጅግ በጣም ከአቅሜ በላይ ስለሆነ ይህን ችግር መፍታት አልችልም ብሎ ሀገር ሁሉ ጥሎ እስከሚሄድ ያደረሰው ነገር ከባድ ነገር ነው ኦፍ ግን ደግሞ የሚፈታ ነገር ነው ማለት ሚዲያ ላይ እነ ማርቆስም እነ ኤፍሬምም እንዲሁም ደግሞ ብሩክም እንደተናገሩት ሚዲያ ላይ የማይነገር ብዙ ነገር አለ እናንተም ብትሆኑ ሚዲያ ላይ ማውራት የሌለባችሁ ነገር ብዙ ነገር አለና በማስተዋል አውሩ ብሏልና እና ማርክም ትክክለኛ ነገሩን አልነገሩንም ለዛ መሰለኝ ሁላችንም የተጨነቅ ነው ማለት የሆነ እንደዚህ ነው የሆን ነው ብሎ ቢናገሩም ቢያንስ መፍትሄ ለመፍታት ለመፈለግ እንኳን ጊዜ ኑሮን ምናምን ቁጭ ብለን እናስብበት ነበር አሁን በባዶ ምን ይሁን ምን ይሁን ብለን የራሳችን መላምት እየፈጠርን ነው እየተጨነቅን ያለ ነው ብቻ ለተጨናቃችሁ ልጆች አይዟችሁ ነው ማለት ምፈልገው ይታረቃሉ መታረቃቸው አይቀርም ሶስተኛ ሰው መግባት አለበት አራተኛም ካስፈለግ አምስተኛም ሰው ገብቶ ችግሮቻቸውን እንዲፈቱ ምክንያቱም ይሄ ያላቸው ፍቅር የነበራቸው ፍቅር እዋቸው እስኪ በፎቶ ራሱ እንዴት እንደሚያምሩ ድምቀታቸው ከነ አውርሽና ሮት ብሩክና ማለ ሄሉና ማርቆስ ናቸው የፍቅር ተምሳሌቶች በአጭሩና ይህን ይሄን መሰለ ፍቅር ይህንን የመሰለ መከባበር መዋደድ እንዲሁ በአንድ ቀን እንደ ቀልድ በቃ ተለያይተናል ተብሎ በአንድ ሳምንት ውስጥ ወስነው የሚመጡት ነገር አይደለም ምላችሁ ነገር ምንድነው እኔ በጣም ውስጤ ነው የተሰበረው ባንዴ ኩምስስ ነው ያልኩት አለ አይደለ የሆነ አበባ ተቆርጦጥው ልክ እንደሚለው እንደዛ ነው የሆንኩትኝ በቃ ዱብዳ አይነት ወሬ ነው የሆነብኝና ብዙዎቻችሁ ብዙ ነገር እያላችሁ ነው ከዚህ ነገር ብትቆጠቡ እኔ ደስ ይለኛል እና ወንድምናቸው ናቸው የሚባለውን ነገርም አልሰማንም ከእነሱ አንድ በት እስካልወጣ ድረስ ኤፍሬምና ማርቆ እንትናም እንደተናገሩት ብሩኬ እኛ እኛምናቀው 0 ፐርሰንቱ ነው ከመ0 ፐርሰንት 20 ፐርሰንት ነው ችግር እንደተፈጠረ ምናምን እናቃለን ግን ሙሉ በሙሉ ምን እንደሆኑ አናቅም ስለዚህ እስኪ ነግሩን እንጠብቃለን እና መፈታት ያለበትን ነገር ማድረግ ያለብንን ነገር እያደረግን ነው በውስጥ ብለው ዛሬ ቪዲዮ ሰርተዋል ማለት ነው በእርግጥ በጣም እናንተ ራሱ በጣም ምርጥ ጓደኞች ናችሁ ለማርኬ ያላችሁ ፍቅር እጅግ በጣም ልዩ ነው ለሄሉም እንደዛው ሄሉ የት እንዳለች ምን ሁኔታ ላይ እንዳለችም አላቅም ወይናም ዊናም ከባድ ሁኔታ ነው ማርቆስ ደግሞ ስልክ አጥፍቶ ጣፍቷል የት እንዳለ አይታወቅም ስልክ ደውለው ለተራሱ ዘግቶባቸዋል ማውራት አይፈልግም ግን አንዳንዴ መለየት ውሳኔ ላይ መድረስ የለባችሁም ያው በጣም ስትበሳጩ ስትናደዱ ምናምን እንደዚህ ውሳኔ ላይ ልደርሱ ትችላላችሁ ቁጭ ብላችሁም እንዳወራችሁበት ሰምተናል ነገር ግን የማይፈታ ችግር የለም እኛንም እባካችሁ አታስጨንቁን እና የሆነ ነገር አድርጋችሁ ችግሮቻችሁን ፈትታችሁ ድጋሚ እንደዱሯችሁ ፍቅራችሁን እንድታጣጥሙ ነው የምንፈልገው ይሄ የመሰለ ፍቅር እንግዲህ ያስቡት በአንድ ቀን በቃ ተበተነ ተለያየን እንዴ እንዴት ሆኖ የማይሆነው እንዴ ተው እንጂ ወደ መፍትሄ ነው መሄድ ያለብን ምንም የማይፈታ ችግር የለም እዚህ ዓለም ላይ እናንተ ብቻ እንኳ እንደናሆናችሁ እንኳን በህይወት አገኘናችሁ የምር ስትጣፉ ነ የሆነ ማርክ በነገራችን ላይ ቲክቶክ አካውንቱን ቆይ እዚህ ጋር ፎቶ አስገባላችኋለሁ ጥቁር ነው ያደረገው ቪዲዮ ሊሰሩ አንድ ቀን ሲቀራቸው ምናምን ጥቁር አደረገ እኔ ሄሉ ምን የሆነችው ነገር አለ ብዬ በጣም ነበር የደነገጥኩት እውነት ለመናገር ግን በሄሉ ምክንያት ሳይሆን በነባላቸው የችግራቸውን ክብደት ለመናገር ወይም ደግሞ በጣም በጣም በቃ አላደለ ከመጠን በላይ እንደተጎዳ የሚያሳይ ጥቁር ፕሮፋይል አድርጎ ነበር እሱ ብቻ ሳይሆን የእነሱ ተከታዮች ራሱ ቲክቶክ ላይ ገብተው ሁሉም ፕሮፋይላቸውን ጥቁር አድርገው ነበረ እኔ በጣም ነው ያዘንኩትኝ ተረጋጉ መጀመሪያ መደረግ ያለበት ነገር ይደረጋል እንደውም አብርሽ ነበረ ከዚህ በፊት ካስታወሳቸው የሆነ ችግር ሲፈጠር ሩጦ ይጠፋ ነበረ ብዙ ራሱን ለማጥፋት ሞክሮ ነበር እንደዛ ምናምን ነገር ጥሩ አይደለም ማርኬ እንደውም ችግሮችን በመፍታት በማውራት የሚፈታ ልጅ ነበረ ነገር ግን እኔ ምን ችግር እንዳጋጠማችሁ ደግሞ ትናንት እና ፍቅር ነበራችሁ እንደዚህ ስትተሳሰቡ ሄሉ አንተ ስታለቅ ሳላስችል ብሏት እያቀፈችውላ ነበረ ስለዚህ ትዋደዳላችሁ እየተዋደዳችሁ ደግሞ መለየት የሚባል ነገር የለም እንደዛ የሚባል ነገር የለም እሷ ያንተ ናት አንተ ደግሞ የእሷ ነስ አለቀ በቃ እና ምታራገቡ ሰዎች ተረጋጉ የተጨነቃችሁ ሰዎች ደግሞ አይዟችሁ ጠንከር በሉ በእውነት እኔ ራሴ ከልቤ ነው በቃ የሆነ የሚያጽናና ይዘው ልፈልጋለሁ እና አንዳንዶቹ ደግሞ በጣም ከበጠም በላይ የምትወዷቸው ሰዎች አላችሁ በጣም የተጨነቃችሁ ልጆች አላችሁ ዋናው ቪዲዮን ልሰራ የፈለግኩት ነገር የሚፈታ ነገር ነው አይዟችሁ አታስቡ አትጨነቁ ማርክም ባለበት እግዚአብሔር ይጠብቀ ሄሉም እንግዲህ እግዚአብሔር ባለሽበት ይጠብቀሽ ዊና ደግሞ ተረጋግቶ እሱ ችግሮቹን ፈትቶ አስታርቋቸው ወይም ደግሞ ችግሮቻቸውን ፈትተው አንድ ላይ ሆነው እንደሚመጡ ተስፋ አደርጋለሁ እኔም የምጠብቀው እሱን ነው ማለት ነው ዛሬ ሮታ ምሄዳ ነኝ ትንሽ ደብሮኛል ማለት ነው ሮታ ማብርሽን ተታው ሄዳለች እኔ እንጃ አንዳንዴ ለተዋደደ ሰው መላእክት ሞት ነው መላእክት እንዴ ስለተለያዩ በእነሱ ተጀመረ እንዴ ምናም የሚባል ነገር የለም የጀመሩት ነገር እኮ ቀልድ እኮ አይደለም ይሄ እኮ ቃቃ እኮ አይደለም ይሄ እኮ ህይወት ነው ስለዚህ ያለ ነገር አይደለም እያዘንን ያለ ነው ያለ ነገር አይደለም እያለቀስን ያለ ነውና የነበራቸውን ፍቅር ስለምናቅ ነው እጅግ በጣም የሚያሳዝን ነገር ነው የተፈጠረው ነገር ዱብዳኔው ነው ሲጠፉ ነው በጣም ተጨንቄ ነበረ እናም ምንላችሁ ፈልጌ ነው እግዚአብሔር አዘናችሁን ያቅልልላችሁ ሁሉንም ለእግዚአብሔር ተው እሱ መፍቴውን ይሰጣችኋል አታልቅሱ